ገዛኸኝ ባለውለታዬ፣ በቃይል ጎዳና እንዳልጓዝ እርዳኝ። በቀናው መንፈስ ወደ ጽድቅ ምራኝ። በፍቅር ላዚም ፍቅር ለጌታዬ፣ በደም ገዛኸኝ ባለውለታዬ። ነሽ እናቴ የሁሉ ደስታ፣ እጅ ጥናሻለው ጠዋትና ማታ። ማርያም ማርያም በሉ ዓለም የረሳችው፣ በአማላጅነቷ ከፍ ትላላችው። ቴ መዝሙሬ ሆኗል ሊቃን ብቻ ማረኝና ይብቃኝ ለኃጢአት መዝበቱ። ፍቅር የሌለው ሰው ነው የከንቱ ከንቱ፣ ፍቅር የሌለው ሰው ነው የከንቱ ከንቱ። በፍቅር ላዚም ፍቅር ነጌታዬ፣ በደም ገዛኸኝ ባለውለታዬ። በቃይል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። አሸንፈልኝ ነገን ተሸነ በእጅ ማለካውን ለሰው እያሸከም። በቃሌ ጠርቼ በግብሬ ረገምኩ፣ በአስመሳይ ማንነት የሸነገልኩ፣ በአስመሳይ ማንነት የሸነገልኩ። በፍቅር ላዚም ፍቅር ነጌታዬ፣ በደም ገዛኸኝ ባለውለታዬ። በቃይል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። ዙሪያውን ተከቦ በእሾህ ጥላቻ፣ ስብከቴ መዝሙሬ ሆኗል ሊቃን ብቻ። ማረኝና ይብቃኝ ለኃጢአት መዝበቱ። ፍቅር የሌለው ሰው ነው የከንቱ ከንቱ፣ ፍቅር የሌለው ሰው ነው የከንቱ ከንቱ። በፍቅር ላዚም ፍቅር ነጌታዬ፣ በደም ገዛኸኝ ባለውለታዬ። በቃይል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። ዙሪያዬ ተከቦ በእሾህ ጥላቻ፣ ስብከቴ መዝሙሬ ሆኗል ሊቃን ብቻ። ማረኝና ይብቃኝ ለኃጢአት መዝበቱ። ፍቅር የሌለው ሰው ነው የከንቱ ከንቱ፣ ፍቅር የሌለው ሰው ነው የከንቱ ከንቱ። በፍቅር ላዚም ፍቅር ነጌታዬ፣ በደም ገዛኸኝ ባለውለታዬ። በቃይል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። አሜን። ስለ መዝሙሩ የእግዚአብሔር ስም ዛሬም የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መምህራችን መጋቢ አእላፍ ጌትነት የቃሊቲ ብፅዕ ገብርኤል ቤተክርስቲያን የስብከተ ወንጌል ዋና ኃላፊ፣ ክቡር ወንድማችን ዘማሪ ተስፋዬ፣ ክቡራን ምዕመናንና ምዕመናት በእግዚአብሔር ሰላምታ እንደምናመሻችን። አሜን። የአምላካችን የመድኃኒታችን ስሙ ለዘላለም የተመሰገነ ይሁን። እሱ እንደወደደ እሱ እንደፈቀደ መጠን በዚህ በተቀደሰው አውደ ምሕረት ጠርቶናልና ስሙ ለዘላለም ይክበር ይመስገን።
ከመጣን ዘንድ ደግሞ አይምራችን መሳሳት አድርገን መስማት ማዳመጥ እንድንችል አምላካችን ይርዳ። ዛሬ የሚዘመሩልን ዘማሪ ተጋብዘው የሚያስተምሩን አባታችን ደግሞ ከኛ በፊት ላይ መጣው ቆጨረው ነው የቆዩ ብዙ ቦታ ስንጓበኝ ነው የቆየነ እናንተ ደግሞ አብሽታችኋል። ነገር ግን እግዚአብሔር ቸርና ገባይ ተሰርከና ገባይ ተነግብነው ዋጋችን ሁሉ ሳይሆን አይቀርም ጥልቁ ነገር አምኖ መምጣት ነውና የቤቱን ጣጣ ጣልጣል አድርጋቸው እግዚአብሔር ይባርከኛል ብላችሁ ስለመጣችሁ የድንግል ማርያም ልጅሙ ለዘላለም የተመሰገነ ይሁን። እናንተም ድካም ይቀበል ዝመዝሙሩ እስከሚስተካከል ድረስ የቀደመ በደላችንን እያናወረን ዘመር የቀደመ በደላችንን አታስብ አታስብን የቀደመ በደላችንን አታስብን አታስብን አቤቱ ይቅርታ ፈጥኖ ይደረግልን አቤቱ ይቅርታ ፈጥኖ ይወን ይደረግልን አቤቱ ይቅርታ ፈጥኖ ይደረግልን አቤቱ ይቅርታ ፈጥኖ ይወን ይደረግልን የቀደመ በደላችንን አታስብብን አታስብብን የቀደመ በደላችንን አታስብብን አታስብብን አቤቱ ይቅርታ ፈጥኖ ይደረግልን አቤቱ ይቅርታ ፈጥኖ ይወን ይደረግልን አቤቱ ይቅርታ ፈጥኖ ይደረግልን አቤቱ ይቅርታ ፈጥኖ ይወን ይደረግልን ባህሩ አምላክ የድንግል ማርያም ኢየሱስ ክርስቶስ እንደኛ ተፋ ሳይሆን እንደ ሱቸርነት ይቀርብልን ወደ ዘማሪ ተስፋ ያስዳችኋል። ይቃን ተወይ ክርስቲያን አባቶችን ከሆነት ለካነ ምስጢር ለምንዎች ለጋራት አባቶችን ማጥቼ አባቶችን እንደምጨው ጻናትን ጀምር በደዳን በፈቀደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ታቃት በመላእክት እንደምን ዋላችሁ እንደማመሰግነው ሰላም እንደመጣ በዚህ የተቀደሰ ስፍራ ለሰላም ለአምላካችን እግዚአብሔር ከወደዳትና ካከበራት ከመቤታችን ከቅድስት ድንግል ማርያም ጋር ስሙ የተመሰገነና የተከበረ ይሁን። Thank you.
ሰማያትን ያደለልን በነገርና ድምፅ በነገርና አንደበት ዘምሮልናል። ስናየው ገና ብላቴና ልጅ ነው። እኔና እናንተ ደግሞ ብዙ እድሜዎችን አስቆጠረናል፣ ግን የዚህ አይነት ህይወት ላይ እየዋኘን አይደለንም። ከመሆኑ ያስሙክሙ ቃለ መሰናቆት ዘህፃናት እንደዚህ ሁሉ የህፃናትን ዝማሬ ያሰማችሁ የሚለውን ኃይለ ቃል እዚህ ጋ መውጣት እንችላለን። እና እንደዚህ እንደሰማነ ሁሉ እኔና እናንተን ተመስጠን ለመዝሙር ዝግጁ እንድንሆን አምላካችን ይርዳን። ዝማሬ መላእክትን ጠበ መንግስተ ሰማያትን በደጋሚ ያድለልን። ሰላማችን አሁን ሰፋ ያለ ትምህርት መማር ስላለብን ወደ ትምህርቱ ነው ምንሄደው። ዛሬ እሳቸው እኔ ጋር ብዙ ብዬ አይደለም ብዙ የምሳሌ ስላላቸው ጠንካራ ገበሬ አራሽም ስለሆኑ በልማቱም በወንጌሉም ታታሪ ታማኝ ልዩ አገልጋይ፣ ከዚያ ደግሞ ቀናነት ከመንፈሳዊ ጋር አስተባብረው የያዙ አባት ስለሆኑ ዛሬ እሳቸውን ጋብዣለሁ። እሳቸው ደግሞ ፈቃደኛ ሆነው በመምጣታቸው በጣም ተደስቻለሁ። ወደ መጋቤ አእላፍ ጌትነት ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን ገብረ መሰረት የዚህ አንጋፋ ደብር የስብከተ ወንጌል ኃላፊ፣ የተከበራችሁ የዚህ ደብር መሰረት ተማሪዎች፣ የተከበራችሁ ወመእምናት እንደምን አላችሁ? እንደምን አላችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ ሊያስተምረን ሊመክረን ለሰበሰበን ለመድኃኔዓለም ክብር ምስጋና ይግባው። ትምህርቱን ተምራችኋል፣ ሰምታችኋል። አዲስ አይደለም፣ ሁልጊዜም የለመድነው የለመዳችሁት ነው። የእግዚአብሔር ቃል ግን አይጠገምም። በሰው ላይ አድሮ የሚያስተምረው የሚመክረው መድኃኔዓለም የድንግል ማርያም ልጅ ስለሆነ እሱ የሚያስተምረን ከሆነ እዝነ ልቡናችን አይምሯችን ከፍቶ እንድንሰማው የእሱ ፈቃድ ይሆነልን። ለዛሬ የምንማማርበት ርዕስ የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ ይሆናል። ይሄ የኔና የእናንተን ህይወት የሚለካ ውስጣችን የሚዳስስ ክፉ ሰርተን እንደሆነ ከክፉነት ወደ ደግነት የሚመልስ በጎ ያደረግነውን ደግሞ ከክብር ላይ ክብር ጨምሮ ታማኝነትን የሚያሳየ ወንጌል። ምንነትን አልኳችሁ? ተአማኝነትን። ከተአማኝነት አያወጣን እግዚአብሔር።
እስመ ከመ ብእሲ ዘይነግድ ወጸውዖሙ ለአርዳኢሁ ወሀቦሙ ንዋዩ ይዘይትገበሩ የሚል ይህ ማለት ነው። መንግስተ ሰማያት ያ ባለሀብቱ ብሩን ሰጥቶ ሊነግዱ የወጡትን ነጋዴ ትመስላለች። ሊነግዱ የወጡትን ነጋዴ ትመስላለች ብለው መተርጉማን አመስጥረው አስፋፍተው አስተምረውናል። እግዚአብሔር ደግሞ ሰምተን ከእሱ ጋር እንድንሆን ይርዳል። ከእግዚአብሔር ጋር የሆነ ሰው አይጎዳምና። ነጋዴ ሲወጣ ሁለት ነገሮች አሉ። ብሩን ይዞ ይመጣል ይወጣል፣ ወይ አትርፎ ይመጣል ወይ ከስሮ ይመጣል። ይሄ ግድ ነው። አትርፎ ሲመጣ ይደሰታል፣ በጣም መጠን በላይ ይደሰታል። ከስሮ ሲመጣ ደግሞ ያለቅሳል። ከኪሳራ ያድነን መድኃኔዓለም። በዚያ በደስተው የመሰላት መንግስተ ሰማያት ነው። መንግስተ ሰማያት ያልከሰረ ያልጠፋ ያልባከነ ሰው የሚኖርባት ናት። የባከነ ሰው እንዴት ያለ ነው? ለስጋው ብቻ የሚሮጥ ለስጋው ብቻ የሚሄድ ጸጋ እግዚአብሔር የተለየው አንዳችም ቀን ለእግዚአብሔር ለነፍሱ ደቂቃ ዋጋ የማይሰጥ ሰው ነው። ይቺ መንግስተ ሰማያት የተመሰለችው በመልካም በደግ ነገር ነው። በእርሾ ትመሰላለች፣ በሰናፍጭ ትመሰላለች፣ በእርሾ ትመሰላለች፣ በተለያዩ ቦታ ትመሰላለች። በዚህን ጊዜ ጠራና ሶስት ሰዎች ነው የጠራንባት። ሶስቱ ሰዎች ጠርቶ አምስት መክሊት፣ ሁለት መክሊት፣ አንድ መክሊት የተቀበሉ አሉ። ከጌታቸው ከሚያዛቸው ከባለ ሀብቱ አምስት ሁለት አንድ ተቀብለዋል። እግዚአብሔር የሚሰጥ አቅማችን በሚፈቅደው ነው። የሚያናደርገውን ነገር አይሰጠንም። ያውቃል፣ ፈጣሪ ነው። ግን እኛ የምናደርገውን ነገር አናደርገውም። የምንሰራውን ነገር አንሰራውም። አትስሩ የተባለውን ነው የምንሰራ፣ አታድርጉ የተባለውን ነው የምናደርግ እንጂ እሱ አምስት መክሊት፣ ሁለት መክሊት፣ አንድ መክሊት ሰጥቷቸው ሄደ። ሰጥቷቸው ነው ሄደ። ያን ከተሰጡ በኋላ ተቀብለን ጥያቄ እንዳለብን ማወቅ ያስፈልጋል። አንድ ሰው ተቀብሎ አይቀርም። ተቀብሎ ጥያቄ እንዳለበት መልስ እንደምንሰጥ ኪሳራ እንዳናስገባ ትርፋማ እንድንሆን ያስፈልጋል። የሰጠን ያ ሰው ስራ እንድንሰራ ነው፣ ልንድንተኛ አይደለም። ያን ከሰጠ በኋላ ብልሁ ባለ አምስት መክሊቱ ወጥቶ ወርዶ በአዝኖ ደክሞ ቆላውን ደጋውን ወጥቶ አትርፎ ከአምስት ላይ አምስት ጨመረ። ስንት ይሆናል? ምመና ባለ አስር መክሊት ሆነ። ባለ አስር መክሊት ያም ባለ ሁለቱ ወጥቶ ወርዶ ደከመኝ ሰለቸኝ ሳይል ባለ ሁለቱ ሁለት ሲጨምር ባለ ስንት ሆነ? አራት። ባለ አራት ሆነ። ባለ አንድ ደግሞ ተቀበለ። በሚችለው ነው የሰጠ እግዚአብሔር እንደምንችለው። እነዚያ ግን ስጦታቸውን ተቀብለው ተጠያቂ መሆናቸውን እንደሚጠየቁ አወቁ። የሚጠየቅ ሰው ምስራ ይሰራል። ተቀብሎ ይወጣል፣ ይወርዳል። ትርፋማ ለመሆን አትፎ ቁጭ አደረጉ። ያኛው ግን የተቀበለውን ረስቶ ጥያቄ መኖሩን ዘንግቶ ጉድጓድ ቆፍሮ ቀበረው ነው የሚል። ጉድጓድ ቆፍሮ ከመቅበር ያድነን። አሜን። የስራ ሰው ያድርገን እግዚአብሔር። አሜን። ቀበረው። ከዚህ በኋላ ጌታቸው መጣ። ከብዙ ዘመን በኋላ እነዚያ የተቀበሉት ሰዎች ጌታቸው ሲመጣ ወደ ጌታቸው ቀረቡ። አምስት መክሊትም የተቀበለው ሁለት መክሊትም የተቀበለው ከቀረቡ በኋላ ምን አለ? ሊቆጣጠራቸው ነው የመጣው።
እኛ በተቀበልነው ስራ መስራት ያስፈልጋል። አትራፊ መሆን ያለብን በብር አይደለም፣ በብር ብቻ አይደለም። በብር ስጋው ያዳር ነው። በተቀበልነው በአርባ ቀን ልጅነታችን በሰማንያ ቀን ልጅነታችን ትርፋማ መሆን ያስፈልገናል። አትራፊ መሆን ያስፈልገናል። የትኛው ነው ትርፈው? በጎ ስራ፣ መልካም ስራ፣ የክርስትና ህይወትን በስርዓቱ መጠበቅ፣ የክርስትና ህይወትን በእውነት መመስከር፣ የሽንገላ የለበጣ ሳይሆን ከአንጀት መጸጸት፣ ከአንጀት ማልቀስ ታማኝ ነው። ዛሬ ማን ነው ታማኙ? ለባሏ የምታመን እውነተኛ ናት? ለሚስቱ የምታመን እውነተኛ ነው? ያንን እምነት በተግባር በስራ መግለጥ ያስፈልጋል። ታማኝ መሆን ያስፈልጋል። ባለ አስር ለመሆን፣ ባለ አራት ለመሆን፣ በእምነት መግለጽ፣ በክርስትና ህይወታችን ጥያቄ እንዳለብን ማሰብ፣ መቼ ስንሞት፣ አሁንም ዛሬ፣ በደዌ በበሽታ በረሃብ በቸነፈር እኛ ስላልተመቸነው እኮ ነው። ስለዘመርን አይደለም፣ ስላስተማርን አይደለም፣ የክብር ልብሱን ስለለበስን አይደለም። የውስጡን የክብር ልብስ መልበስ ያስፈልጋል። ይሄ አይን ማየቱ አይደለም፣ ይሄ ጆሮ መስማቱ አይደለም። የውስጡ ጆሮ መስማት ያስፈልጋል። ያልሰማው ቀበረ። የሰሙት አትራፊ ሆኑ፣ የሰሙት አትራፊ ሆኑ፣ መልስም አገኙ፣ መልስም አገኙ። ከዚያ በኋላ መጣና ጌታዬ ሆይ አምስት መክሊት ሰጥተኸኝ ነበረ፣ አስር አድርጌ አትርፌዋለሁኝ፣ ይሄ ብሎ ለጌታው አቀረበ ይላል። አንተ ወደዚያ ወደ ደስታው ቦታ ግባ፣ በአ እስተ ፍሥሓሁ፣ ወደ ደስታው ጻድቃን ወደሚገለጡባት ወደ ክብሯ ቦታ ግባ ይለዋል። በደስታ ቦታ ይኖራል። ምን ስለሆነ? ስለሰራ፣ ስላተረፈ፣ አደራውን ስለጠበቀ፣ ታማኝ ስለሆነ። ባለ ሁለቱም እንዲሁ አራት አድርጎ ሂድ፣ ግባ፣ ግባ፣ ወደማትከለከለው ግባ ብሎ ይለዋል ይላል። ከዚያ ከባለ አንዱ ደረሰ። ከባለ አንዱ ሲደርስ አንተ ክፉ ነህ አለው። አንተ ጨካኝ ነህ፣ ካልዘራህበት የምታጭድ የምትሰበስብ ጨካኝ ስለሆነ ስለሆንክ ምድር ቆፍሬ ቀብሬዋለሁኝ። እያችሁ ስንፍ ነው ለመሆኑ? እግዚአብሔር ጨካኝ ነው? እግዚአብሔር ክፉ ነው? ተናገሩ እንጂ አይደለም፣ አይደለም። ብሩክ አምላክ፣ ቸር አምላክ። በሽታው የሚመጣ ደዌው የሚመጣ መገዳደሉ የሚመጣ ዘረኝነቱ የሚመጣ ከኔና እናንተ ነው፣ ከእግዚአብሔር አይደለም። ጆየን በሽታ ላይ ያመጣም እግዚአብሔር ሰላም ነው ያመጣ። የተዘጋውን የከፈተ በደሙ ነው ዓለምን የዋጀ። ክፉ ነህ ቀብሬዋለሁ፣ ጸብለን ክጓ ይላል። ልቋስ በሻሽ በሰመን ቋጥሪ የወድ ይላል። ይሄኛው ማቴዎስ ደግሞ ምድር ቆፍሮ ቀበረው ይላል። ያም ብሎ ያማለ ያማለ ሰውየውን ከዳ ያድነው፣ ከክፉነቱ አያድነው። ከበደል በደል ተመልከቱ ሳይሰራም የሰጠውንም አማሮ ክፉ መሆንክን አውቄ መሬት ቆፍሬ ቀበርኩት። ያውልህ አንተ አንተ ክፉ ባሪያ፣ አንተ ክፉ ሰው ብሰጠኝ ሆኖ ለሚሰሩ ሰርተው ትርፉን ያተርፉበት ነበር። አንተ ግን ቀበርከው፣ አንተ ግን ክፉ ነህ። እኔ ክፉ አይደለሁም፣ እግዚአብሔር ክፉ አይደለም፣ እግዚአብሔር ጨካኝ አይደለም። ከዚህ በኋላ ያን ውሰዱና ለባለ አስሩ ጨምሩት። ያችን አንዷን ወስዳችሁ ለባለ አስሩ ስጡት፣ ላለው ይሰጡታል፣ ይጨምሩለታል። ስለዚህ ነው የምንለው በዚህ መጽሐፍ የተወሰደ ነው። ላለው ይጨምሩለታል። ይሰ መንሳለ መልካም ስለሆነ የፈጣሪውን ትእዛዝ ስለጠበቀ በፈጣሪው ሕግ ስለሄደ ራሱን ስለመረመረ። ዛሬ የሰው ልጅ ራሳችን ሳንመረምር ራሳችን ከኃጢአት ሳንለይ ክፉ ባሪያ ሆነን እንደሌለውን ክፉ እንላለን።
የራሳችን አጥያት የራሳችን ደዌ ሳናወጣ ሰውን እንዴት አጥያተኛ እንላለን? ራሳችን ክፉ ነን። የራሳችን ሰውነት አስተማሩን መመለስ ያቃተን ለሌላው እንዴት አርያ እንሆናለን? ለምን ክፉ ነው ጨካኝ ነው አቅሙ በተሰጠው መስራት ሲገባው ቀብሮ አስቀምጦ አንተ ክፉ ነህ ካልዘራህበት የምትሰበስብ ካልዘራህበት የምታጭድ ስለሆንክ ቀብሬዋለሁ አለ። ከዚያ በኋላ መልሱን አገኘ። አንተ ክፉ ባሪያ ወሰሩና ለዚያ ላለው ጨምሩት። እሱም ወደዚያ ጥርስ ማፋጨት ወዳለበት ወደ እሳቱ ጣሉት ተብሎ ተለይቷል። እምነት ማጣት አደጋ ነው። ምንላ መለስ ብለን ከ25 ቁጥር 1 ላይ ስንመለከት ትመስል መንግሥተ ሰማያት አስሮ ለደናሉ መንግሥተ ሰማያት የምትመስላለች ሕግ ወንጌል ሕግ ወንጌል ተስፋ ኢየሱስ ክርስቶስ እነዚያ ሙሽሮቹ ፋናውን ይዘው ሙሽራውን ሊቀበሉ የወጡትን ሚዜ ትመስላለች አለ ቅዱስ ማቴዎስ። እነዚያ ሚዜዎች ማን ናቸው? ምንድነው የለበሱት? ጸጥተው አምረው ወደዚያ ወደ ስንጉ ቤት ወደ ሙሽራዋ ቤት ሲሄዱ ከወር ከሁለቶች በላይ ተውበው ነው የሚሄዱት። ያችን ትመስላለች መንግሥተ ሰማያት ነው የተባለ። እነዚያ ወደ ሙሽራው ቤት ጸድተው እንደሄዱት ሁሉ ወደ መንግሥተ ሰማያት የሚሄድ ሰው የጸዳ መሆን አለበት። ከምን? ከኃጢአት፣ ከዘረኝነት፣ ከተንኮል፣ ከውሸት፣ ከሐሜት፣ ከቂም መጽዳት አለበት። ሊቃውንት በአንድምታው ሲተረጉሙ እነዚያ ሚዜዎቹ የያዙትን ደግሞ ፋኗን ትመስላለች መንግሥተ ሰማያት። ይች ፋና ብርሃኑን አትጨልምም። እምትጨልመው ኃጢአት ስንሰራ ነው። እምንጨልመው ከዳተኛ ስንሆን ነው። እምንጨልመው ጉድጓድ ቆፍረን ስንቀብረው ነው። እምነታችን ደካማ ሲሆን ነው። ይህን ማወቅ ያስፈልጋል። ይመናል ያችን ትመስላለች ያለ በሶስተኛው ሲያመሰጥሩ ደናግልን ትመስላለች። ደናግል ገና ያላገባች ደናግል ሴት ትመስላለች። ደናግል ሴት ገና ለባል የምታጭ የምትደርሰው ከእናት አባቷ ቤት ተቀምጣ እናቷ ወደ ባሏ ስትሄድ ተከብራ የምትኖርበትን ስራ ታስተምራታለች። ያችን ደናግል ሴት ታስተምራታለች፣ በደንብ ታስረዳታለች፣ ድንግልናዋን ትጠብቃለች፣ ንጽህናዋን ትጠብቃለች። ይህችን ትመስላለች መንግሥተ ሰማያት ነው። ዛሬ መንገድ ባርጎ አስቀምጦልናል። ያስቸገረን ለብ ለቡ ትምህርት ነው፣ ነካ ነካው ሃይማኖት ነው። ከያዝነው እንያዘው ይጠቅመናል። አንዴ ይወጣ አንዴ ይገባ እያልን አይጠቅመንም። ይጎዳናል፣ ምታት ይሆነናል፣ ያስቀስፈናል። ከጸለይ በደንብ እንጸልይ፣ ካስቀደስ በደንብ እናስቀድስ። ግማሽ ሰው አኑን፣ ግማሽ ሰው ግማሽ የትኛው ነው? በኃጢአት ወደቀ ሰው ግማሽ ሰው ነው፣ ገና ያልሞተ። ፍትሐ ነገሥት የቁም ሬሳ ይለዋል፣ ግማሽ ሰው ይለዋል። በቂም የወደቀው ወይ ከእግዚአብሔር አልሆነ ወይ አንደኛውን ከዲያብሎስ አልተጠጋ መካከል ላይ የተንሳፈፈ ሰው ግማሽ ሰው ይባላል። ግማሹ ሰይጣን የወሰደበት። አሁን ጻድቅ ኃጢአተኛ፣ አሁን ወደ እግዚአብሔር የመጣ ኋላ ደግሞ ከሰዓት በላይ ሌላ የሚሄድ ይሄ አያስፈልግም። ደናግል ያላቸው ንጹህ የማይመኙ የፈቀደላቸውን እዚያ እስከሚደርሱ የተማረከች እናት እያስተማረች ታሳድጋታለች። ዛሬ እንዲህ የምታስተምር እናት ትምህር ይሆን? የሚማርስ ልጅ ይኖር ይሆን? አረጋዊ በሽምግልናው ይገኝ ይሆን? ካህናቱ በካህናቱ ተከብሮ ይኖር ይሆን? ወጣቱ በወጣትነት ተከብሮ ይኖር ይሆን? ምን አለብኝ? ምን አለብኝ? ምን ችግር አለው? ቤተክርስቲያን እየጎዱ፣ ሃይማኖትን እየጎዱ፣ ሰውነትን እየጎዱ ሰውነትን የሰይጣን ማደሪያ አድርጎ ሰይጣን ቤት አለ።
ያለው ቤተክርስቲያን ነው። የለም እርግጠኛ ሰይጣን ቤት አለው እንዴ? እርግጠኛ ነው? የት ነው የሚያለው? የት ነው የሚያለው? እኛው ጋር ከኛው ጋር ዚያሪስት ልጅ የሰይጣን ቤቱ እኛ ነን። ወጥ በዚህ በሉቃስ ወንጌል መተርጉማን ሲተረጉሙ እነዚያን ጻሕፍት ፈሪሳውያንን ክርስቶስ ያሳድዱ የነበሩት ይላል። በዚህ በሉቃስ ወንጌል ምዕራፍ 1 26 ጀምራችሁ አንብቡት። እነዚያን አሳደዳቸው፣ ተንቀው የነበሩት ሐዋርያትን ከፍ ከፍ አደረጋቸው፣ አጋንንትንም ከማደሪያቸው ከሰው በትኖ አወጣቸው ይላሉ። አጋንንትን ያዙ ከኛ ጋር እዚህ ሞልቷል። ለምን የምንጸልየው ጸሎት በቂም በበቀል ስለሆነ፣ በተንኮል በዘረኝነት ስለሆነ፣ በውሸት ስለሆነ ንግበር ሰባ በአርያ ነው በአምሳሊነ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር። በዘፍጥረት ምዕራፍ 1 ቁጥር 26 ላይ በመልካችን በምሳሌያችን እንፍጠር፣ አፈሩን ወርዶ እፍ ሲለው ያው ሰው ሆነ። እግዚአብሔር አንድ ያደረገውን እኔና እናንተ ለየ ነው። አንተ ጎንደሬን፣ አንተ ጎጃም፣ አንተ ትግሬን፣ አንተ ኦሮሞ ነው። የት መጽሐፍ ላይ የተገኘ? ማን ነው የሚነግራት ለቤተክርስቲያን ይህን ታሪክ? መጽሐፍ ቅዱስ እንመልከት እንጂ አሁን ካለነው ሁሉ መልካችን የምንለያያለን እንዴ? ቀይና ጥቁር ልኖር እንችላለን። አፍንጫ የሌለው አለ፣ አይን የሌለው አለ፣ እግር የሌለው አለ፣ እጅ የሌለው አለ። እባካችሁ አንድ ነው። እባካችሁ አናሳዝነው፣ እባካችሁ አናስለቅሰው። ደጉ አባታችን በሰላም እንዲቀበለን አገራችን በሰማይ ነው። ያሁን እኮ የሰውን እየተፈጠረ እኮ በምስራቅ ነው። በምስራቅ ሊቃውንት ጠይቋቸው። ሰውን ከመፍጠሩ በፊት መጀመሪያ ገነትን አዘጋጅቶ በእረፉ በጉሙትነታ አትክልቱን እያበቀለ እህል የለም ነበር። ከዚያ በኋላ ነው ሰው የተፈጠረ። እፍ አለው እግዚአብሔር። የድንግል ማርያም ልጅ በጥጋቡ ግን ከነገነት ወጣ፣ ተፈረደበት፣ ወደ ሲኦል ወረደ። ክፉና ለይቱ የሚለይበት ቅዱስ መጽሐፍን ወንጌልን ጻፈ እግዚአብሔር። ከዚህ ቦታ ኃጢአት ነው፣ በደል ነው። ቋንቋ ላው ቋንቋ በእግዚአብሔር ያለው ያን ቋንቋ የመጣው የሰው ልጅ አይደለም፣ ኢየሱስ ክርስቶስ ነው። መንፈስ ቅዱስን ሲልድ ጴንጠቆስቴ ተብሎ 72 ቋንቋ የሰጠ እግዚአብሔር ነው። በዚያ በ72 ቋንቋ የሚያመልኩት አንድ እግዚአብሔር ነው። አንድ እግዚአብሔር ነው። የሚሰበሰቡባት በደሙ የተዋጀች አንዲት ቤተክርስቲያን ናት። ራካች ይግባ ውሻው በቀደደው ምን ገባ? ጅቡ ገባ። እምነት የሌለው በ66 የሚያምን እኛን አተራምሶ እኛን አባልቶ በአንዲት ሀገር በሰላም ሀገር ንጉሱ እያለ ጳጳሱ እያለ ካህኑ እያለ ጅቡ ገባ። ውሻው በቀደደው። እኔና እናንተ በዘረኝነት ተከባብረን በከፈትነው በር ገባ። ታካይ ክቡ ሆነ፣ አትራፊ አልሆነ፣ ወደ ኪሳራ ነው የገባ ነው። ይህን የወንጌል የሚያስተምረን እንዳንለያየ አንድ እንዲሆን ነው የሚያስተምረን። አንዱን ከአናጺ አንዱን ከአናሚ ከሸማኒ ከአናጺ ከዚህ አሳ ከሚያጠምደው ነው እኮ የሰበሰባቸው ሐዋርያት 126 ቤተሰብ በየአቅጣጫቸው ሆነ የተሰበሰቡ። ዛሬ ምን የሚለየን መጣ? ምንም የሚያቆራርጥ ነገር መጣብን? እንጸልይ አይሻልም? ነው እናንቀስ። ያቺ ደናግል በእናት አባቷ ቤት ሁና ያንስ ስጣበብ እንደኖረች ሁሉ ምእመናንም በይች ቤተክርስቲያን እምነታቸውን ጠብቀው መንግሥተ ሰማያት የሚወርሱበትን ያዙ ይማሩ ይወቁ ተብላቸዋል። መንግሥተ ሰማያትም ነው በክፉ ነገር አይደለም፣ በመጠላላት አይደለም፣ በዋሸት በመስረቅ በመዘሞት አይደለም፣ መልካም በመስራት ነው። ከዚያ በኋላ ዝቅልና አምስቱ ሰነፎች አምስቱ ብልሆች ናቸው። እነዚህ ምን ይዘው ነበር? ብልሆቹ ዘይት በማሰሮ ዘዋል።
ሰነፎቹ ግን ዘይት አላሉ። እነዚህ አሟልተው ዘዋል፣ ሰነፎቹ አላሟሉ። የሚጠባበቁት ሙሽራው ነው። በዚሁ ወንጀል ላይ ነው የሚጠባበቁት ሙሽራው ነው። ሊቃውንት ሲያትቱ በተርጉማ ሲተረጉሙ በመጽሐፉም እንደተገኘው ዛሬንና እናንተ እንደፈልጉ እንደምንድረው አይደለም። ስንፈልግ በሐምሌ እንድራለን፣ ስንፈልግ በግንቦት እንድራለን፣ ስንፈልግ ደግሞ መስከረም እንድራለን፣ ስንፈልግ ስምንት ሰዓት ስድስት ሰዓት አይደለም። ሊቃውንት በመጽሐፍ ተረድተው ቀበላ የሚሉት ጥርን አይካቲትም፣ ጥርን አይካቲትም። ክርስቶስ የተገኘበት በሰርጉ ቤት የተገኘበት ብቻውን አይደለም፣ ከእናቱ ጋር ብቻውን አይደለም፣ ከሐዋርያት ጋር ብቻውን አይደለም፣ ከመላእክት ጋር ይህና ምርሳ እንጂ በእናቱ አማላጅነት የጎደለውን እየሞላ እሷ እየጠየቀች። ስለዚህ በጨለማ ነው የሚመጡ ሚዲያው ሙሽራው የሚመጣ በጨለማ ነው። አስሩም ተኙ፣ ዘገየባቸው። ልክ ስድስት ሰዓት ላይ ሙሽራው ታጅሞ በሚዞቹ ሲመጣ አስሩም ተኝተው በኋላ ነቁ። ውጡ ሙሽራውን ተቀበሉ ተባለ። ብሎዎቹ ዘይታቸውን ማሰሯቸውን ያዙ፣ ሰነፎቹ ግን የለም። ጨለማቸው ከጨለማ ያድናቸው መድኃኒዓለም አሜን ነው እንጂ ጨለማቸው ተደናበሩ። የዚህ ዓለም ስራ ደንባራ ነው። የዚህ ዓለም ስራ ጨለማ ነው። የዚህ ዓለም ስራ ውሸታም ነው። የዚህ ዓለም ስራ አታላይ ነው። ነገ ይገለጣል። ሰውነት እንዳስ ሰውነት እንዳብሽ ከኔ ጀምሮ መታጠብ ነው፣ ጸርቶ መቀመጥ ነው። ዛሬ ንሳ ምንገባበት ነው። መጣ ሙሽራው፣ ተነሱ። ጨለማቸው እየሮጡ ወደ ብሎዎቹ ነው ሄዱ። እባካችሁ ጨለመን፣ ሙሽራው መጣ በጊዜው ታጅቦ መብራት ጨለመን፣ አነሰን፣ ስጡን እባካችሁ ብሎ ለምናለት። ማድረግ ሲችሉ መያዝ ሲችሉ ማስተዋል ሲችሉ ልብ ማለት ሲችሉ ልብ ይስጠን እግዚአብሔር። ያን ጊዜ አምስት ናቸው ሰነፎቹ። ዛሬ ግን መቶ ሚሊዮን እንሆናለን ሰነፎቹ። ዛሬ ብዙ ነን። ማን አዋቂ? ማነው ጻድቁ? ማነው እግዚአብሔር ማደሪያ? ተመርከንስ? ተወስደንስ? መቻለን የለንም እኮ የመጣነውም እኮ ልባችን የለም። ሂዷል ወደ ቤት በአዝማኑ የለም። ይችን ሰዓት እንኳን ለእግዚአብሔር አልሰጠነውም። መሸብኝ፣ ጨለመብኝ። ቃሉን ስተን ሀሳባችን ወደ ቤታችን ነው። ልቡናችን እግዚአብሔር ይሰብስብልን። አይሆነም ለእኛም ለእናንተ የማይበቃ ሂዱና ወደዚያ ወደ እሱ ግዙ አሏቸው። ብሎዎቹ ብሎ ያርጋቸው እግዚአብሔር አሜን። ሊገዙ እየገሰገሱ ወደ ሱቁ፣ ብሎዎቹ ግን አብረው ከዚያ ከሙሽራው ጋር ወደ ሰርጉ ታደሙ ገቡ። ከገቡ በኋላ ተዘጋ። ሰነፎቹ ገዝተው መጡ። ተዘግቷል ቤት ይግሩ። አይሆነንባ አቤቱ ጌታ ሆይ ክፈትልን እንግባ። በሙሽራ የተመሰለው መድኃኒዓለም ደስ ይበላችሁ። መመና በመመናን ሚዜዎቹን የና እናንተንን የእግዚአብሔር ወዳጆች፣ የእግዚአብሔር ማደሪያዎች፣ የእግዚአብሔር ምርጦች ነን። ምርጥ ብሎናል እግዚአብሔር። ምርጥ ቃናችሁ ብሎናል። ቅዱስ ናችሁ ብሎናል። ከእግዚአብሔር ያገኘነውን ቅዱስና እኛ ጣለው በውሸት በተንኮል በጭም በመሳሰሉ ነገር ቅዱስ ተብለን ነበር። ቅዱስ ቅዱስ የተባለው ቀየር ነው፣ ወደ ርክስና ወሰድ ነው። አንድ ሰው ኃጢአተኛ ኃጢአት ከሰራ ቅዱስ ነው እንዴ? አንድ ሰው እምነት ካጣ ቅዱስ ነው እንዴ? አንድ ሰው ተፋቅሮ ካልኖረ ቅዱስ ነው እንዴ? ለመጣ ይሆናል። ምዕመናን እናንተ ሰነፎች አላቸው መድኃኒዓለም። የድንግል ማርያም ልጅ ትንሽ ደቂቃ ከኔ ጋር መቆየት ተስኗችሁ፣ ከኔ ጋር መስጋት ተስኗችሁ እና የማታስተውሉ ወደ ዘላለም ስቃይ ሂዱ፣ ወደ ሲኦል ውረዱ፣ ኋላ ደግሞ ወደ ገሃነም ተብለዋል። ይሄ ነው መጽሐፋችን የሚያስተምረው። ብልህ ጠባባት የተባሉት ጾምን ጸሎትን የያዙ ፍቅርን ትሕትናን የያዙ እነዚያ ሰነፎቹ ጾምን ጸሎትን ይተው ስድስተኛ በልቡናቸው ፍቅር የሌላቸው ፍቅር የሌለው ሰው ምን ይጠቅማል? ፍቅር የሌለው ሰው እንኳን ለእግዚአብሔር ለሚስቱ አይጠቅም።
ያልሆነ ሰው ታማኝ ያልሆነ ሰው ሀገርም ይጎዳል። አዎ ያየነው ነው። በሽታ ደግሞ ይመጣል። ምን ነው የሚያጠፋ? ለቤተ ክርስቲያን ሸክም ነው፣ ለእናት አባት ሸክም ነው። እባካችሁ ፍቅር ያዙ፣ እባካችሁ ተመለሱ ይሏቸዋል። ድሮቹ ሰነፎቹ ግን ከምንም አይቆጥሯቸውም ነበረ። በዚህ ምክንያት ተጎድተዋል። ከእግዚአብሔር መለየት ይጎዳል። ይሄ ነው የዛሬው ወንጌል የሚያስተምረን ብሎ በዚህ በአምስት በሁለት አድርጎ ከስር ያለውን ሁሉ አጣጥሞ አስተምሮናል። እግዚአብሔር አንተ ክፉ ባሪያ መቼ ጨካኝ መሆኔን ታውቃለህ ብሎ ከተነጠቀ በኋላ ወደ መምህራን መጥቷል። ወደ መምህራን ባለ አምስት የተባለ ፍጹም ትምህርት ዞ ፍጹም ትምህርት ያስተማረ ፍጹም ትምህርት እንዴት ነው? ትዕቢት የሌለበት፣ ኃጢአት የሌለበት፣ ሁሉም አርአያ ሆኖ መታየት ነው። አርአያ ሆኖ እንደ መምህራችን ሙሉ ሆኖ በማህሌቱም በስብከቱም በቅዳሴ ሙሉ ሆኖ ከጭብ ርቆ ፍጹም ትምህርት ያስተማረ ምሳሌ ናት። ባለሁለቱም እንደዚሁ ፍጹም ትምህርት ያስተማረ ይለናል ወንጌላችን። ይህ ወንጌል ባለሁለት ጴጥሮስ ቀለሚንጦስን አስተምሮ፣ ባለሁለት ጳውሎስ ጢሞቴዎስን አስተምሮ ንጹህ ትምህርት ክርዳድ የሌለበት ማጭበርበር የሌለበት ማታለል የሌለበት ታሪኮ ተቸግረናል። የምናምነው ማንን ነው? ሰው ነው ብለው ስትቀርቡ አብሮ ነው ታገኘዋለች። አባት ነው ብለው ስታገኙ ጎረም ሰው ነው ታገኘዋለች። ወዳጅ ሁሉ ነገር በገንዘብ ሆነ እሳ አባት በድለናል፣ ዜና በድለናል፣ ስጋ ወደሙ በገንዘብ እባካችሁ አስተውሉ። ለምንድን ነው የምንታለለው? እሳ አባት በነፃ ነው፣ ጸበል መርጨት በነፃ ነው፣ ስጋ ወደሙ በነፃ ነው። ሁሉ ነገር ቤት ነፃ ነው። ከቤተ ክርስቲያን ውጭ የሆኑ አስፋልት ላይ ቁመው ቤተ ክርስቲያን የሚያስጠሉ ብዙ ናቸው። ይህን አደርግልሻለሁ፣ ይህ አደርግልሻለሁ ብዙ የሚታሉ ብዙዎች ናቸው። ለምንድን ነው የምትታለሉት? ቀጥታ ወደ አባታችሁ ነው፣ ቀጥታ ወደ ቤታችሁ ነው። ይህ መብታችሁ ነው። ከጠፉት አንቆጠር። ተቸግረናል፣ ተጨንቀናል። ይሄ እግዚአብሔር በጸሎት ካልሆነ ይህ ክፉ ሰይጣን እንዴት እንደሚወጣ በማቴዎስ ወንጌል ተናግሮታል። ይህ ክፉ አብሮ አደግ ሰይጣን የሚወጣው በጾምና በጸሎት ነው። በጾምና በጸሎት ነው ምዕመናን። እና መምህራን ፍጹም ትምህርት ያስተማሩ ያላጭበረበሩ የተባሉት ባለ ሁለቱና ባለ አምስቱ መተርጉማን እነዚያን ሁለቱን ከጨረሰ በኋላ ወደ መምህራን መጥቶ ገብቷል። ባለ አንድ የተባለው ተምኖ አውቆ በልቡ ደብቆ የሚስ ያው ሌባ ቢሰርቀኝ ቢነጥቀኝ ፈርቼ ቀበርኩት ያለው ተምሮ እያለ ደብቆ ለምን ፈርቶ? በእምነት መፍራት የለም። በእምነታችን ብንሞትስ ምን ይመጣብናል? ሰማዕትነት እኮ ነው። እነ ቅዱስ ጊዮርጊስ፣ እነ ቂርቆስ፣ እነ ኢየሉጣ ስንቱን እንጥራ። ይህ የዓለም እኮ አስጠልጧቸው ነው ወደ ገዳም የገቡት። የዓለም ብልጭነት አሁን እኮ ነው። ቀሚስ ለብሰን የመጣ ነው። አሁን ጊዜ እንዲ ነው የሚለብሰው ያልተፈቀደ ራቁትን ባልወድ መሄድ ሳናብ ማበድ ሳናብ ጨለማ መግባት የታገኘ ነው። የመጽሐፍ የለም። የሴቶች አስተማሪ ድንግል ማርያም እንዲ ያለ ያስተማረችን ከራስ ጥቁሯ እስከ እግር ጥፍሯ ተከናንባ ሰው እንዳያት ነው። እንዳትጠለፍ ከንቱ ውዳሴ እንዳይመጣባት እኮ ነው። በመጽሐፍ ቅዱስን ቃልህን የሚል አለ ወይ? ባካችሁን ቶ ያልተፈቀደውን ልብስን ቶ ያልተፈቀደውን ምግብን ቶ ያልተፈቀደውን አምልኮትን ቶ የተፈቀደው ይበቃና በተፈቀደው እንሂድ። በተፈቀደው ብነን ይሻለና ያደብቆ አርያን ለገዛ ስመጣ መናፍቃ ቢመጣ እንዳይቆርጠኝ ብሎ ደብቆ ያስቀመጠውን ይመስላል። እንደገና ደግሞ ፈጣሪን
አድርጎ እንዲህ አሉ። አንተ መርምር ሳትሰጥ በስነ ፍጥረት ሳትመራመር ሰርታችሁ አሳዩኝ የምትል ስለሆነ ቀብሯለሁ አለ። አሁን እንኳን አፈረም እንደ አባ መልክአ ክርስቶስ ይላል። የተማሩ ናቸው በጣም ግን ገዳም ነው የኖሩት። በገዳም ኖሩ ሲሞቱ ያ ቀለሙ ከሰውነታቸው ላይ እየነሰፈታል። መላእክትም ገሰጿቸው ይላል። እግዚአብሔር ግን እንዲህ አለ፣ በሉ ለዩዋቸው፣ ከመምህራን ክብር ለዩዋቸው፣ ከክብረዋቸው አውርዳችሁ ከምዕመናን ጋር እኩል ይቆጠሩ። አለመስራት ተምረው እንዳልተማሩ ከምዕመናን ጋር ይሆኑ ቁጥራቸው እንጂ ከመምህራን ጋር ይሄ ሁሉም ጠንቅነት ይገባናል። ባለ አምስት የተባለው ሙሴ ነው። አምስቱ በየሙት ጽፏል። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ አልቀኙ እግዚአብሔር ነው ጸሐፊ ሙሴ ነው። አምስቱን ጽፏል። ባለ ሁለት ጴጥሮስ ነው። ባለ ሁለት ከጴጥሮስ ደግሞ ማን ይበልጣል? ከሙሴ ጴጥሮስ ይበልጣል። አዲሱና ብሉይን ያውቃል። ብሉይንና አዲሱን ይህን አድሮ ረቀቅ አድርጎ እግዚአብሔር አስተምሮና በዓል አንድ የተባለው ይሁዳ ነው። አውፅዋአፋ ተባለ። አውፅዋአፋ በዚያ በከበረው የተመሰለው እሱ ነው። ለምን ባለበት በክርስትና ህይወት አልሰራ? ይሁዳ ማለት እኮ ታማኝ ማለት ነው። እምነቱን መች ገለጸ? ስም ብቻ ሆነ። ለእኔና ለእናንተም በስም ክርስቲያን ብቻ አይጠቅመንም። ሴቷ በሰማንያ ቀኗ ስራ መስራት ያስፈልጋታል። ወንድም በአርባ ቀኑ ስራ መስራት ያስፈልገዋል። ስላልሰራ እኮ ነው ይሁዳ አውጡት፣ ወደዚያ አግዙት፣ ወደዚያ ጣሉት። እሱ እኮ በብልጠቱ ይል ነበር። ምመና ከኔ ጋር ናቸው። በብልጠቱ ይል ነበር። ያውቃሉ እኮ እስራኤላውያን መምህር አላቸው እኮ ገማልያል። በደንብ ወንትን ይረዱታል። ክርስቶስ እንደሚሞት እንደሚነሳ ያውቁታል። ዝግዜ ነውና ይክፉ መሰሪ ቀድሜን ወደ መቃብር ወርዳለሁ፣ ኋላ እኔን ዞ ይወጣል ክርስቶስ ካሉ ኃጢአተኛ ጋር ሲሆን እንዲከፍት እንደሞተ እንደተሰቀለ ሞተ በፈቃዱ ወተቀድሞስ ምረቱ በውዱ እንደመጣ ያውቃል። ያን ጊዜ አብር ይወጣለሁ ብሎ ነበር። ነገር ግን በእንጨቷ ላይ ሊሰቀል ሲል እራሷ እንጨቷን ያወረደችው። ለምን? እግዚአብሔር ታምሩ ሲገልጽ በእንጨቱ ላይ አወረደ። እየሮጠም ከሌለው እንጨት ነስ ከማውከ ጴጥሮስ ንስሐ ግባ፣ እንደ ወንድም ንስሐ ግባ ተብሎ ነበር። አልገባም። ዛሬ እኮ ቤተክርስቲያን እየጮኸች ነው። ንስሐ ግቡ እኮ እያለች ነው። መጽቱ እያለች ነው። ተመለሱ እያለች ነው። ትሁት መሆን ይጠቅማል። መገፋት ይጠቅማል። መግፋት አይጠቅምም። መግፋት አይጠቅምም። መናቅ ይጠቅማል። መናቅ አይጠቅምም። አይጠቅምም። ምናል ክርስቶስ ዝም ብሎ እኮ ነው ያጠበ ተበተ ፈጣሪውን አሳልፎ ስለሰጠ ለሰላሳ ብር ስለሸጠ ለምን ሰላሳ ብር ሸጠ? ያችን ጌታን የቀባችው እንተፍረት ስትቀበው ጌታ ለምንድን ነው በጽዋ እየመዘመዘች የምትቀበው? ይህ እኮ ሽቱ ብዙ ብር ያወጣል እያለ ይቋቋም ነበር። እሷ በዝሙት የምታድር ሴት ናት። በጣም ኃጢአተኛ ናት። በኃጢአት አንደኛ የታወቀች ናት። በኃጢአት የታወቀች ናት። ግን ተጸጸተች። በዚያ በምታይበት ዛሬ ፎቶ እንደምናየው እያየች ይህ ሁሉ ውበት ምን ያደርግልኛል አለች። እንዴት ደስ ይላል! ሆነ ደስ አይል? እግዚአብሔር ሲመርታት ይህ ሁሉ ውበት ምን ይሰራልኛል? ከጠፉት ከክፉ ባሪ አልሆንም፣ ፈጣሪን እፈልጋለሁ አለች። ወደ ፈጣሪዋ ገሰገሰች። ሽቷን ይዛ ብሩ ልትገዛ እየፈለገች ገና ከሽቶ ሰዓት ድረስ ክፉ ሰይጣን አገኛት። መንገድ ላይ የት ትሄጃለሽ? የት ነው የምትሄጂው? ዝም የምትሄጂው እንግዳ ወንድ አይተሽ ወደ ላይ እየሄድሽ አይደለምን? አላት። አሁን አለችው። አሁንም ተሰወራት። ቀድሞ እዚያ ቆያት። የት ትሄጃለሽ? ፍቅር ያለው ወንድ አይተሽ ወደዚያ እየሄድሽ አይደለም? አሁን አለችው። በሶስተኛው ደግሞ ወደ የት ነው የምትሄጂው አላት።
ሽቱ ትንሽ ሽቱ ዘሽ በብዙ ዋጋ ሽጠሽ ልታተርፊ አይደለምን አላት። አሁን ስትለው ድን ብሎ ጠፋ። ክርስቲያና ይሆነ መድኃኒያ አንድነቱን ሶስትነቱን ጠራችበት። ከዚያ ዳግም ከስምዖን ቤት በዚያ በጸጉሯ ጌታን ትመዘምዘው ነበር፣ ታሸው ነበር፣ ትቀበው ነበር። ይሁዳ ግን ያርጎ መበርም ነበር። ውጣ የተባለው ከእግዚአብሔር የተለየው ከዚህ ሰውረን መድኃኒያ ከእግዚአብሔር ከመለየት ይሰውረ። ሰው ከሰው ቢለይ ሌላ ሰው ይገኛል። ሰው ከእግዚአብሔር ከተለየ እንዴት ነው የሚሆነው? ቢሞትም ወደ እግዚአብሔር ነው፣ ቢኖርም ወደ እግዚአብሔር ነው፣ ቢሰራም ወደ እግዚአብሔር ነው። ታዲያ ያጎረመርም ነበር። ሄዳ ስትቀባው ይህ ሽቶ እኮ ብዙ ዋጋ ያመጣ ነበረ፣ ለነዳያንም ይሆኑ ነበረ እያለ ይም ነበረ። እግዚአብሔር ግን ምን አለ? የድንግል ማርያም ልጅ ነዳያንም ነገ ታገኟቸዋላችሁ፣ እኔን ግን አታገኙኝም፣ እሞታለሁ ሲል ነው። ተዋት፣ አትደክማት። ይህን ያለበት ቀረጥ እዚያ ነበረችው። ከዚያ ከሶስት መቶ ወንጌላ ቀረጥ ነበረችው። ያች ስለቀረኝበት አይኩ እንዲህ ያደርጋሉ ዘመዶች፣ እንዲህ ራስን ያሳታል። አሁን ጌታንም የሸጠው የዚያችን ቀረጥ ለመሙላት መተርጉማን አስቀምጠውታል በማቴዎስ ወንጌል ላይ። ከዚ ዋዲያ ተዋት፣ ተቀባኝ። ስማ ግን በየአራቱ ወንጌል ሁሉም እንዲጻፍላት ብላ ከዚያ ከሀቃዩ ከገሩ ከክፉ ስራ ወጥታ ጽድቅን አግኝታለች። ኃጢአተኛ ይድናል ላይዟችሁ፣ ኃጢአተኛውን እግዚአብሔር ይቅር ይለዋል። ስለዚህ በክርስትና ሃይማኖታችን እንስራበት፣ በክርስትና ሃይማኖታችን እንጠቀምበት። መተርጉማን እንዳስቀመጡትም እሱ ታንቆ ሞተ፣ ከሌላ እንጨት ሂዶ ክርስቶስ ግን ሶስት ማት ሶስት አድሮ በመቃብር ተነሳ። ይዟቸው በብልጸቱ አልተጠቀምበትም። በብልጥነት የሚጠቀም ሰው የለም። ብልጥ ሰው ሞልቷል። ሰው ደረሰበት አልደረሰም? በስጋ ዳሩ ማለት ነው። በመንፈሳዊ ስራ ግን ሰው ደረሰበት ደርሰናል። ይኸው ከክብሩ ቦታ መጥተናል፣ ከጉባኤው መጥተናል። በብልጠት ግን አይሆንም። በብልጠት እግዚአብሔር አናገኘውም። በጸሎት በትትና በየዋህነት እናገኘዋለን። ባለአምስት የተባለ ሊቀ ጳጳሳት ነው። አንወርት ላይ ለጳጳስ ቄስ መሾም ዲያቆን መሾም መባረክ መጥመቅ አምስቱ ባለ ሁለት የተባሉ ካህናት ናቸው። ማጥመቅ ማቅረብ ባለ አንድ የተባሉ ዲያቆን ይሄ ከይሁዳ ጋር የሚመሰል አይደለም። ተልእኮ ነው የሚሰራው። ተልእኮ ዲያቆን አይባርክም፣ ዲያቆን አያጠምቅም። በዚህ አድርጎ አሳምሮ አስቀምጦልናል፣ አስተምሮናል። በዚህ እንጓዝ፣ በዚህ እንድ አትራፊ እንድንሆን ነጋዴው ብቻ ማመስገን የለብንም። የቁም ነገር የነፍስን ጉዳይ ያተረፈ ምግባር ያለው ሰው ሊያስቀናን ይገባል። እነ ተክለ ሃይማኖት እኮ አትራፊ ናቸው። እነ ገብረ መንፈስ እኮ አትራፊ ናቸው። የትኛውን የመልካሙን ስራ የነፍስን ስራ። አንዳንዴ ይገርመኛል። ከኔ ጀምሮ ነገ እሞታለሁ ወደ ሰው ሽግግር ይገባል። ሸጤ ነው አዲስ ቤት ሰርቶ ሩጦ እድር ነው የሚገባ። ወንድም ሲወቱ ካህኑ እናንተ ምናለ አንዳችሁ ይጨቅናችሁ እድር የገባ ድሮ ነገ እሞታለሁ ብሎ ነገ እሞታለሁ ግን እሳ ይገባ። የትኛው ነው የሚጠቅም? ሰው ነው የሚጠቅም። ንስሐ ሀገርን ሰላም ያደርጋል። በርከክ ብለን መምሬ ይቅር በለኝ አጥፍቻለሁ በድያለሁ ያደርንበትን የዋልንበትን መመርመር ያስፈልጋል። ልብናችን እዚህ ቁጭ የሚያደርገው ወሰንቦ ያነብ መዓልት ወሌሊት። እንዲሁም ዛሬ የተሰበከው ምስባክ የተሰበከው ምስባክ ሊቃውንት ያስተማሩት በመዓልትም በሌሊትን ሕግን አነባለሁ በብርሃን በቀን እዝነ ስጋሁን ይውጥ ዘህሊና ወደ መጽሐፉ በጨለማ እንደዚሁ በመብራት አንተን አስባለሁ። ሌሊተ ዘይትዘከር ወመዓልተ ዘያነብ በሌሊት ስለቀማ ሰሙት ሂድ ብሎ ቢነሳበት ሕዋሳቱ ተቆጭቶ መጽሐፍ ይመክረኛል ብሎ ሕጉን ማን ነው ኃጢአት ነው ብሎ ማሰብ ይሄ ነው ያለን መጽሐፍ። ልስረቅን ቀማ ነዋል። መጀመሪያ ከዚ ውስጥ ነው የሚወጣ። ለመስጠት መጀመሪያ እዚህ ነው የምናስበው። እሸቴ ነው የምመራው
ውሸቴን ነው ወይ? ለመዘመት እዚህ ነው የምናስበው፣ ሰው ለመግደል እዚህ ነው የምናስበው። ከዛ በኋላ ነው የምትሄደው። በር ከፈትንለት። ያን ሁሉ አስበን መጽሐፍ እንዲህ ይለኛል፣ አትስረቅ ይለኛል፣ አትቀማ ይለኛል፣ አትዋሽ ይለኛል እንበለው ሰውነታቸው። አንተ ከአንተ ሳትታረቅ እኔ ሰው ሳስታርቃለሁ፣ አንተ ከአንተ ሰውነት ጋር ሳትጾም ሌላው እንዴት ጾም ትላለህ እንዴ? ግራ የገባ ዓለም እኮ ሆነ። ሰባኪው መብዛቱ፣ ባይታዊ መብዛቱ፣ ጻድቁ መብዛቱ። እኔ ጻድቅ ነኝ፣ እኔ ማርያም ነኝ። ባፍ ይኮናል እንዴ? ኤልያስ 4 ኪሎ አለ። ባፍ ይኮናል እንዴ? በተግባር ነው። በምድር መለየት ነው። በምድር መመመር ነው። ድርሻ ማወቅ ነው። የሚዘለልበት የሚጨፈርበት ዘመን አይደለም። እናት አባታችን የምንሰጥበት ዘመን አይደለም። ቤተ ክርስቲያናችን የምንቅበት ዘመን አይደለም። እንዴ ማን ነው ተዋርዶ የሚኖረው? ማን ነው ተፋቅዶ የሚኖረው? ክፉ ባሪያ አለ እግዚአብሔር። ይህን ክፉ ባሪያ አውጡት፣ ወደዚያ ጣሉት አለ። አውጡ ወደ አፍ አለ። እኛ ምንድን ነው የምንጠብቀው? ዛሬ ቢመጣ እግዚአብሔር ጥሩ ባሪያ አለ ወይ? እንደ ባለ አምስቱና እንደ ባለ ሁለቱ መልካም ባሪያ አለ ወይ? ታማኝ ትዳር አለ ወይ? ታማኝ አባትና ልጅ አለ ወይ? ታማኝ ጉረቤት አለ ወይ? ከዚህ በላይ ምን ይመከረን እግዚአብሔር? በሀገራችን ተለጎ የሚሄደው በሬ ነበር። እህሉን እንዳይበላ እየሰራ ተከለከለ። እየሰራ እየደከመ ፍሬውና ገለባው ለመለየት እየተበራየ እንዳይበላው ተከለከለ። እኛ ግን ዛሬ ታፍነን እንውላለን እንደ እንስሳቶቹ። ምን ስለሆነ? ስራችን እንደ እንስሳት ስለሆነ። እንስሳት እኮ ቦታቸውን መርጠው ነው የሚያድሩ። ቦታቸውን መርጠው ነው አብረው የሚሄዱ። እኛ ቦታ አንመርጥም። ታፍነን አልጥሩ። ሃይማኖት አይነካም፣ ድህነት ነው። ልባችን ተቆጥሯል ወይ? ሀቤት ተቆጥሯል ወይ? ከተንኮል ተቆጥሯል ወይ? ከምኞት ተቆጥሯል ወይ? ይሄን ማሰብ ያስፈልጋል። ዛሬ ንስሐ ካልገባን በዚህ ቀውጢ ዘመን ወንድሞቻችን፣ ጓደኞቻችን ከእንስሳት ጋር አብረው ወድቅ፣ በሬው እዚህ ወድቆ፣ የሰው ልጅ እዚህ ወድቆ እያየን፣ ረሃቡን ቸነፈሩን እያየን መቼ ነው ንስሐ የምንገባው? መቼ ነው የምንጸልየው? ያ ዳሩ ሲፈታ የዳር ይሆናል። ጸሎት ለሁለት ነገር ነው የሚጠቅመው። ለስንት ነገር ነው የሚጠቅመው? ለሁለት ነገር ዋናዎቹ ነው። አንደኛው የመጣውን ነገር እንዳይመጣ ለመከላከል፣ በጆሮ የሰማሁትን በዓይን አታሳየን ብለን ለመጸለይ፣ ከአንጀት ያለ እውነት ነው ይከላከላል። ሁለተኛው ደግሞ ከመጣብን ችግር ያወጣናል። ታመን ምንጸልይ፣ ተቸግረን ምንጸልይ፣ እግዚአብሔር ይደርስልናል፣ እግዚአብሔር ይሰማናል። በነዳንኤል ደርሶ የለም እንዴ? በችግራቸው ጊዜ ራሳቸውን ሳይቀቡ ጾመውን ሳይቆርጡ ጠጁን ሳያንቆረቁሩ ጾሙ፣ ጸለዩ፣ መልአኩ ተገለጸላቸው፣ ከወደቀበት አነሳ፣ ድዳ የነበረው አፉን ከፈተ። ከዚህ በላይ ማስረጃ ትስ ቤተክርስቲያን፣ ከዚህ በላይ ማስረጃ ለምበላ ዱዳውን አፍ ይከፍታል። አሁን የጨነቀኝ የአፍ ዱዳነቱ አይደለም፣ የልብ ዱዳነቱ፣ የአይምሮ መደንደኑ፣ አቅማችን አለማወቁ፣ የጥቅም ጉዳይ። ብቻዬን ልብላ፣ ብቻዬን ልኑር፣ ብቻዬን ልድመቅ፣ ይህ ምን ይጠቅማል? አይጠቅምም። አብረን ጤነኛ ስንሆን ነው፣ አብረን ስንጠግብ ነው። አንዱ ተርቦ አንዱ ጠጉ ያድር ይመስልሃል? አይሆንም፣ አይሳካም። አለ መድኃኒዓለም፣ እውነተኛው አምላክ እምዝንቱ ቃል ትፍራ ነፍስ። ከዚህ የተነገረው ከምናየው ሁሉ ነፍስ ትፍራ፣ አለ በጎ ስራ ትፍራ ማለት ነው። አትስረቅ፣ አትዋሽ፣ አታመንዝር፣ አትማይ ነው። ስንቱ ሞኝታ፣ ስንቱ ባህሌው በለው ይወደቃል፣ ስንቱ ባህሌው ያረገዛል፣
ስንቱ በገብር ይፈጸማል። አሜሃይ ከሙናውያን ዘይበ ቋውያት ከንቱ ልቅሶ ነው፣ ኋላ ህሞት ነው። ኋላ ሰማይና ምድር ሲያልፉ የምናለብሰው ልብስ አይጠቅመን ነው። ያቺ ህፃኗ የወረደችው ጽንስ ይላል በእናቷ ላይ የአስራ አምስት ዓመት ናት ትመሰክራለች። አንድ ማቴዎስ ወንጌል ወንዱ ደግሞ የአርባው የሰላሳ ዓመቱ ነው በእናቱ ላይ ይመሰክራል። እናቱ ታለብሳለች፣ ልጁም ያለብሳል። ልብሳቸው አይሰማማም። መች አሳደገችው? ተለወሩና አባቶቻችን ያለን ያስተማሩ እነ ኢያቄም እና ሐና በስለት ልጅ አገኘን። እነዚህ አራያ እነ ጸጋ ዘአብ በስለት እነ ተክለ ሃይማኖት ዓለም ያዳነውን ነው የለዱ። ዛሬ እኛ እየተጨቃጭቅ ነው እንወልደዋለን። በጎመድ አንስቶ እኛን የሚጎምድ ይወለዳል። ፍቅር የሌለው ጋብቻ፣ ፍቅር የሌለው ምንጣፍ፣ ፍቅር የሌለው መኝታ፣ ፍቅር የሌለው ኑሮ አይጠቅምም። ጥሩ ዘርም አናገኝም። ዛይ ድጉናችን ይመልስ። አሜን። እናንተ ደግናችሁ በክፎች በውጭ የምናያችሁ አሉ። ለልጆቻቸው የማይራሩ ለወገናቸው የማይራሩ ጨካኞች፣ እነዚህ ኋላ ተነስተው ይመሰክራሉ። እነዚህ ኋላ ተነስተው ያለቅሳሉ። ጻድቃንን ግን እናንተ የተባረካችሁ ብሩካን ይላቸዋል። በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ እናንተ ተዘጋግታችሁ የተቀመጣችሁ ከእግዚአብሔር ጋር ይኖራችሁ በዚህ በቀኝ ነው ይላቸዋል። ደስ ይበላችሁ። በቀኝ ነው ብራ ያበላችሁ ምጥማ ያጠጣችሁ እንግዳ መሆን ያሳደራችሁ ኑ ወደ መንግሥተ ሰማያት ግቡ። መች መጣህብን? መች አየልህ? እንዲያው ስለወደድከን ነው አሉት። መንገድ ላይ የወደቁትን የተራቡትን የቆሰሉትን የጠየቃችሁ እኔ እንደበላሁ ትቆጥረዋለሁ መንግሥተ ሰማያት ይገባል። ገና በጉጉት የሚጠብቃት ተነግሯል እኮ ለሰው ልጅ ለነ ጴጥሮስ መንግሥተ ሰማያት የት ናት ብሎ ጌታን ጠይቆታል። ከአንተ ጋር ነው ያለ አለው። የድንግል ማርያም ልጅ ሲሆን ሴት ነው ያለች ከአንተ ጋር ነው ያለች ከአንተ ጋር ነው ያለ መንግሥተ ሰማያት አንተ ጋር ነው ያለው። ገሃነም አንተ ጋር ነው ያለ። ሲኦሉ አንተ ጋር ነው ያለ። ገነቱ አንተ ጋር ነው ያለ። የውሸት ክርስቲያን ሆነን የውሸት ካህናት ሆነን እኔ በጎችን በስርዓቱ ካላስኩ የኔ ክህነት ከምን ላይ ነው? ከአውሬው አላዳንኳቸው፣ ከመቀመቁ አላዳንኳቸው። ከብዶኛል አለ ጴጥሮስ። መልካም ከሰራ መንግሥተ ሰማያት ትገባለህ። ምን ከሰራህ? መልካም ከሰራ መንግሥተ ሰማያት ትገባለህ። ክፉ አደረክ ደግሞ ወደ ገሃነም ትወርዳለህ ነው። በቃ ነው ግራጋነ በማቴዎስ ወንጌል አሁን በምንማማረው 32 ቁጥር ላይ ያለበት ገሃነም አለ። መንግሥተ ሰማያት አለ። በሉቃስ ወንጌልም ሲኦል አለ፣ ገነት አለ። በዚያ እኮ ነው ነውን ተቀበረ እኮ ነው ያለው። አልዓዛርን ሞት አለ። ከዚህ ከወቱ ከክፉ ተቀበረው የማይለየው አልዓዛርን ሞተ። ነፍስና ስጋ መለየት ግድ ነው። መድኃኒዓለም የሞተው ቅዱሳን ቅዱሳን ድንግል ማርያም የሞተችው ነን። እኛ በየትኛው ስራችን ነው ከሞት የምናመልጠው? የነፍስና ስጋ መለየት ግድ ነው። ያኛው ግን መልካም ስላላደረግን ክፉ ስለሆነ እግዚአብሔር በሰፊ ሰጥቶት ስስታም ስለሆነ ደብዳባ ስለሆነ በሲኦል የተቀመጠው ምናለው ተቀበረ። ትንሣኤ ሙታን የለው። በንስሐ ያልታጠበ ሰው የእግዚአብሔር መባ የማይ ሰው አስራ በኩራቱን የሚያወጣ ሰው አደጋ ነው። ተቀበረ። ከሲኦል ወደ ገሃነም ይኖራል። ይሄን መፍራት መፍራት ያለብን ኃጢአታችን። ረሃቡን አትፍሩት፣ ችግሩን አትፍሩት። ለነፍሳችን ጉዳይ መፍራት ያስፈልጋል። ያቺ ነፍስ የምትጠፋው በምንድን ነው? በኃጢአት ነው። እንደ ስጋና እንደ ነፍስ ተለያት አታት ሙልጌው ስቃይ ነው። በዚህ በትንሣኤ ስቃይ ላይ ምዕራፍ 18 ቁጥር 4 እና 5 ነው ያትነው
ሁለቱ ይጣላሉ። እንዴ ያነተ ለኛን የሚከናከሉት የሚጠቀሙበት ንሱ ነው። ነፍስን ትሞታለች ይላል። ይገርማቸዋል። ከዚያ ላይ ያለው ቃል ስናነበው ካራት ላይ ያለው የሰረቀች የዋሸች የዘሞተች ነፍስ ከሲኦል ገሃነም ትኖራለች ይላል። መልደው ነው ጊዜ ነፍስ በስባስ ጠየቅ ነው ትኖር። ስጋ ግን ወደ አፈር ይመለሳል። ስለዚህ ደግሞ አምስት ቁጥር ላይ ስንመጣ እዚያው ላይ ደግሞ በንሳ የታነጸች የመጸወተች ንሳ የገባል ዲያቆና ትኖራለች። ያውነት ማግኘት የምድሩ አቋቋ አይጠቅመንም። የምድሩ እይታ አይጠቅመንም። ከዚሁ ይቀራል። እዚሁ ነው የሚቀር። በላይ ግን እንዲሁ ነው ይቀበለን። መላእክት መላእክት ወደ ፈጣሪያቸው ይመሰክሩልና ወደ ፈጣሪያቸው መልካም ስራችን ወስድልና መጥፎንም እንዲያቀብልልና። ስለዚህ ክፉ ባሪያ ከመባል ያድነን እግዚአብሔር። አሜን። ክፉ ባሪያ ያቺ ግን የጠበቀች ሌሊት ስረቀማ የሚላትን መጽሐፍ እንዲህ ይለኛል ብላ የኖረች ነፍስ በወንዝ ዳር እንደተተከለች አትክልት ናት። በወንዝ ዳር ተተከለች አትክልት። እሷ ምንድን ናት? ውሃውን እየጠጣች ውሃውን እያገኘች ምግቧን እያገኘች ለዘላለም አብላ ትኖራለች። ፍሬዋንም ትሰጣለች። ቆጥሯም ቅጠሏም አይረግፍም። የመልካም ሰው ስራ እንደዚህ ነው ብሎ አስቀምጦልናል። አብዝቼዋለሁ። ሀገሬ ሆነ እግዚአብሔር አምላክ ላስተማረን ለመከረን ለመድኃኒዓለም ክብር ምስጋና ይግባ። በጣም ደስ የሚል ጉባኤ ነው። ወንድማችን ልጃችን እሱ የምንላቸው በሙያቸው ነው እንጂ የኔ የመጀመሪያ ልጅ ጓደኛ ናቸው። መምህር መሰረት ወይም ማጌታ መሰረት በእውነት ስማቸው እሳቸው ከሚያስቸግሩት ነገር እንማርከው አይደለ እንዴ? ጉባኤያችን ይድበቅ ነው፣ ጉባኤያችን ይስፋ ነው። ይህም ደግሞ ያን መጡት ሁሉ እያመጣችሁ ጉባኤያችሁ እንዲሰፋ ጉባኤያችን እንዲደምቅ የእሱ ፈቃድ ይሆንልን። የተጀመረውንም ህንፃ በሰላም ያስፈጽምልን። ያ ክፉ ባሪያና ደጅ የሰሩት መክሊት ጌታቸው ፈጣሪያቸው መጥቶ ጠይቆ ዋጋ ያገኙት ያ ደግሞ ክፉ ተባሮ እንደሄደ ይህን አስተውለን ክፉን ተተን ደጉን ዘን እንድንማማር ፍሬ እንድናፈራ የእሱ ፈቃድ ይሆንልን። የተጀመረውን ህንፃ በሰላም ያስፈጽምልን። ያስተማሩ ለመከረን ለመድኃኒዓለም ክብር ምስጋና ይግባ። ወስብሐት ለእግዚአብሔር። አሜን። ቃሉት ያሰማል። ለመምህራችን ለቤታችን ለመጋቢና ቃሉት ያሰማል። አሜን። ቃሉት ያሰማል። ምን ድምጻችሁ ያለ ቃሉት ያሰማል። አሜን። ቃሉት ያሰማል። እንደገባችሁ በደም ብዙ ሰዓት ወስደው እኔ ዝም ብዬ ቃሉ ስለተመቸኝ ደግሞ እኔና እናንተ ምንፈልግ ሲጀመር ክቡ ክቡ የሚለን እናንተ ያለ ቅዱስ የለም የለንን መምህሩ ምንፈልግ። እኔ እሱን አይደለም ፈልግ፣ ልክ የሚነግረኝ መምህር ያስፈልገኛል። በደሌን ጥፋተኛ ነኝ የሚለኝ መምህር ያስፈልገኛል። ከኃጢአት ላይ እንድመለስ ወደ ጽድቁ መንገድ የሚመራኝን መምህር ነው ምፈልግ። እሳባትም ስለ እነሳባትም ብዙን ሰዓት የምናገረው ነገር ስላለ እሳቸው ደግሞ እዚህ ሲደግሞልኝ በጣም ደስ ነው ያለኝ። ምክንያቱም በጉቦ አይደለም ንስሐ አባት በከንቱ ዘነሳይክም ነው በከንቱ ነው። በነፃ የተቀበላችሁትን በነፃ ስጡ ነው የተባለና እሳቸው ምንክት አድርገው የተናገሩ ይህንን ነው። ለእኔና እናንተ የሚገባንን ትምህርት አስተምሮናል። ቃለ ሕይወት ያሰማልን። ድምፅ የለም። ቃለ ሕይወት ያሰማልን። የተመገበ ሰው በዚህ እናውቀዋለን ማለት ነው። በድጋሚ መምህር ያው ህንፃውን አይተውታል። ደግሞ እናንተ ናቸው ወደዚህ የሚያመጣችሁት አይተውም እንፈልጋለሁ። ህንፃው ወደዚህ ደርሷል። እኛ ተቀያያሪ ነን። ዘበንት ያለ ቤተክርስቲያን ተጸፋይ ከውስጥ ስለ ቤተክርስቲያን ስትል ተመጣ ነው እና እዚያም ያለው እዚህም ያለው የእኛ ቤተክርስቲያን ነው እና እንደው ቢያግዙን በተለይ በመሬቱ ጉዳይ ላይ ውስጤ ስለተነቀል ብቻውን ትናወራታለ ብቻውን የሚወራት ጉዳይ አለ። እኔና እናንተ ደግሞ ጠንከር ብለን እንድንሰራ አምላካችን ይርዳን። እግዚአብሔር ቢፈቅድልኝ ገና ሰፋ ያለ ጉባኤ እንዲያዘጋጅ እሳቸውን ጋብዛለሁ። ሰዓታችንን ለመጠበቅ አሁን ወደ ዘማሪ ተስፋዬ ወስዳቸዋለሁ። ሩቅ ነው ሀገራቸውና
ዘመር ተስፋይ ከመገናኛ ነው። እሳቸው ደግሞ አልፈው ነው የሚሄዱ። እነሱን ለመሸኘት ቅድሚያ ለተስፋይ ይሰጣል። ለአስተማረ የምትሮ የገሰሰ አባቶቻችን አምላክ እግዚአብሔር ስሙ ክብር ይመስገን። ለአስተማረ የአባቶችን ቃሎችን ያሰማልን፣ እኛንም በጸጋ በረከቱ ይጠብቅልን። እኛም በተማርነው ፍሬስና ፍሬና በተማርነው ትምህርት ስለ69ኛ ፍሬ አፍርተን የሰማ ቅዳሽ ሰራሽ ደግሞ እግዚአብሔር አምላካችን ያርዳው ሁላችንም በሚስተርሱ የምንኖረን ይዘምርልን። ሳ የዛሬ ማለቴ
ፍቅሬ ስቤ ወጣካንተፌ ሁነተኛ ሰላም ሁነተኛ ሰላም ያለው ከቤት ነው ጋኛ አለና ወስደኝ አለ ጋኛ አለና ወስደኝ አለ ጌታ ሆይ ሰጠኝ ባይደረቀበ አባቴ ነው ምን ይንደሽ ነው ዘይሳ ለዘጋ የደብራችን
መሰረተ ትምህርት ቤት የዘመሩ ሆነ መሰረተ ለመባት ከሚገኘው ከክፍል ጋር ባለ ሆንድ ለጠቅላላ ጊዜ እናገራለን። የደረጃ መሰረተ ትምህርት ቤቶች የዘመሩ ሆነ ወደ እነሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሮ እግዚአብሔር ቤተሰቦች እንደምን ዋላችሁ? እግዚአብሔር ይመስገን። አሜን። በመስገን ይዋሪ ነው እግዚአብሔር ስም ዛሬ ዘስረ ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር እስከ አርያም የተመሰገነው አብረን ያመሰግነ እኒስ Yeah.
Oh,
የመጣችሁትን ማለት አይደለም፣ ያልመጡትን ማለት ነው። ነገ ደግሞ በተለየ መልኩ ሊቀ ሊቃውንት ቀለመ ወርቅ ተጋብዘዋል። ሌላ ደግሞ ልዩ ዘማሪያን ተጋብዘዋል። ለባካችሁ እንዳትቀሩ። 11 ተኩል ጀምሮ እንጀምራለን ብለን ተስፋ እናደርጋለን። ሲጀመር ከበቻና 11 ሰዓት አለዚያ 11 ተኩል እንጀምራለን። ዋዜማም ስለሆነ ማለት ነው። በጊዜ እንድንሸኛችሁ በሰዓት እንድትመጡልን በመድኃኒዓለም ስም ማለት ሜን ልዩ የሆኑ መምህራን ጋብዘናል። ከዛ ደግሞ ልዩ ዘማሪያንን የቤተክርስቲያን ከስር ጀምረው ኮትኮታ ቤተክርስቲያን ያሳደገቻቸውን መምህራን ነገ ደግሞ የተጋበዙትና እንዳትቀሩብን። ምን እንዳትሉ ነው? እንቀሩ። ግብዣው የመሰረት አይደለም ወይም የደብረ አስተዳደር አይደለም። ግብዣው የቤተክርስቲያን ነው። ስለዚህ እኔና እናንተ ደግሞ አቅም በፈቀደ መጠን ጉዞ ለታዳሚ እንደሆነ አምላካችን ይርዳ። ለዚህ ትልቅ ፕሮግራም ደግሞ ስኬት ያበቁን ከስሳያን ናቸው። የሚታችሳችን ምስል ይርዳ። አቅም በፈቀደ መጠን ማለት ነው። ምታያችን ከትናንትና ጀምሮ ያሉትን የመምህራንን ወጪ ጠዋትም ያሉ የእሳቸው ንስሐ ልጆች፣ እኔም አንድ ንስሐ ልጅ ደግሞ እንደዚሁ ተባበረውበታል። የነገውንም እንደዛው የመታወር ፕሮግራም የቀሳየና ንሳ ልጆች ነው ያሉበት። እናንተም ይልመድባች ነው የሚለው ይልመድብን አይደል? ወንጌል የጋራ ስለሆነ ማለት ነው። ምንማረው ለጋራ ስለሆነ ጠዋት ደግሞ አንድ ቤታችን የ2500 ብር ወጪ አድርጋ እንትኖ ተከራይ ትመላለች፣ ድንኳኑን ማለት ነው። ድቤውን ለማስማር ወይንም እዚህ ያለውን መድረኩን ለማስዋል ከዛሬ ነገም የተሻለ ሆነን ሞቅ ብለን መጠን መምህራንም አይን አመች ሆነን ወደ ላይ ለ27ን ደግሞ ሞቅ ለመቅ አድርገን ባላችን እንድናከብር አምላካችን ይርዳ። ሰዓታችሁ ወጥቶናል፣ ይበቃናል። እኔ ብዙ ነገር ማለት አልፈልግም፣ እናንተ እንድትለቀ ብቻ ነው። ህሊን ስህንን ለጸሎትን ሰብስብ አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ቅዱስ ቦታ እንደሰበሰበን በኢየሩሳሌም ሰማያዊ ሰበሰበን በወጋው ጎነ በማኑኤል ስም ይቅር በለን። ጻድቃንን በገዳም ሰማዕታትን በደም ሐዋርያትን በጽናፋን መሬቱን በጽራርያም እኛንም በጾም በምግባር በሃይማኖት አጽና። የተጀመረን ጻለ ፍጻሜ ያብቃልን። የታመሙትን ፈውስልን። የታሰሩትን አስፈታልን። የተሰደዱትን በሰላም ወደ አገራቸው መልስልን። የሞቱትን በነ አብርሃም በነ ይስሐቅ በነ ያዕቆብ አጠገብ አኑርልን። ለሀገራችን ሰላሙን ጤናውን ብልጽግናውን አድልልን። አዝራረ ቤተክርስቲያንን ታገሱ ተመለሱ ወልልህ ቅዱስም እንዳስተማር ልጅ እንዳስተማር እንዲሆን እንጠራሃለን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራ ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን ከተወሎ አንን እንጂ ች መንግስት ያንተናትና ኃይል ክብር ምስጋና ለዘላለሙ አሜን። ቤታችን ቅድስት ድንግል ማርያም ወይ በመላኩ በቅዱስ ገብርኤል ሰላምታ ሰላም ባሳብሽ ድንግልነት ስጋሽም ድንግልነት ሸሽናት ጊዜነት ወይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ ለአንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኮረብታ ሆነ ንጹሐን የረስያን የረሰች ምድለ አለም ስስማያት እዚ መሐረነ ክርስቶስ መሆኑ 12 ጊዜ በእግዝእትነ ማርያም ልበልክማሁ Oh.
ጊዜ የፍቅሶ ስረ ኃጢአት ወጋተ ሁሉ ዘካና ስራፊያት ሁሉ ጊዜ ይፍታ እዮነሽ እናቴ የሁሉ ደስታ እጅ ጥናሻለው ጠዋትና ማታ ማርያም ማርያም በሉ ዓለም ረሳችም በአማላጅነቷ ከፍ ትላላችም።